እምነቴን ቀርበው ብታይ ደግፉኝ ድል ጉዞ ወደ ላይ አደለው ተከታይ በእምነት በጽናት በድፍረት በልፋት ህመሜን በላቤ ስረሳት አዲሱኝ እናቴ ምርቃት ከራሴ ለራሴ ሽልማት ቦታ ስጥ ለወሬ ለጥፋት ህይወቴን በቀላ ስመኛት ቢጠብቀኝ መና በብዛት سلام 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 ود كيرا ريكشن بيت سبتك تيوش اندي ناچو سلام زاري منغدي ليغروبا نا ليدروبا البوم اوتوال نا ك البوم است انغدي هولت تراكوچ نسرالاچوالو ماننت نا برتات لچانالو اديس كهونو لايك شير سبسكرايب بمدرك چانالو نيا برتاتو قطتا ود فيديو ليدروبا روبا ايرانا اولي 808 okay alling in net alling in at atying wedeki alling bertat lem balu stay so make a fast hey hey pete berat alling in net alling bertat okay atying wedeki alling bertat lem balu stay so make a fast make a fast askerreng mir pete berat ዮና ኦኬ አለኝ ብርታት አለኝ ጽናት አታይኝ ወድቄ አጃማመሩ አሪፍ ነው ካጃማመሩ ስንነሳ እና ቢቱም ናም ተመችቶኛል ካጃማመሩ ትከቲ ብዙ ቦሚዮ ቲያትር ነው ጸሎቲ መስከጂ ታም ሁሉ ቢቲ ተበገን ከከፉ ስንቲ እንደስተቲ ተሩ ነበረ ሙቲ ላብና ደሚን ከፍቻለው ዋጋ ቁጥተን ብጂንጂ ያስፈሰሰልን ባል አይ አረ በስመ አብ ቀወጠው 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 ላብና ደሚን ከፍያለው እንባ ቆፍጠን ብጂንጂ ያስፈሰሰልን ባ አም በቃ መስዋዕት ነከፍያለሁ ብዙ ፈተና አለፍ ያለው ይላችሁ ነው እንግዲህ ሊሮባ ሮባ ኢራ ማለት ነው ቢቲ ተበገን ከከፉ ስንቲ እንደስተቲ ተሩና በረሙቲ ላብና ደሚን ከፍያለሁ ዋጋ ቁጥተን ብጂንጂ ያስፈሰሰልን ባል በይዩሁን ተመልከታሪ ኪስከያጀራፉ ተመልከታሪ ኪስከያጀራፉ በእምነት በጽናት በድፍረት በልፋት አረ በስመ አብ አረ በስመ አብ ሊሮባ ትለያለ በቃ ትለያለ አገባቡ ራሱ የሆነ ደስ ይላልላ በእምነት በጽናት አናናናናናና አረ ወይኔ ለባለፍንቱን በይዩሁን ተመልከታሪ ኪስከያጀራፉ ተመልከታሪ ኪስከያጀራፉ በእምነት በጽናት በድፍረት በልፋት ህመሜን በላቤ ስረሳት አዲሱኝ እናቴ ምርቃት ከራሴ ለራሴ ሽልማት ቦታ ስጥ ለወሬ ለጥፋት ህይወቴን በቀላ ስመኛት ቢጠብቀኝ መና በብዛት አልቀርብም ለፍርዱ ለቅጣት ፈጣሪ መስገን ለንቃት ማስማቸው ፈትሽ እስቲ እኔ ማለት እንትኑ የተመሰጥኩት አቃላችሁ በጣም ፎከስ አርኩና ፍልው ላይ ግጥሙን ረሳሁት እስቲ ግጥሙን ወደዋላ እንመለስና አንዴ ጀራፉ ለመልከታሪ ኪስከኛ ጀራፉ በእምነት በጽናት በድፍረት በልፋት ህመሜን በላቤ ስረሳት አግዙኝ እናቴ ምርቃት ከራሴ ለራሴ ሽልማት ቦታ ስጥ ለወሬ ለጥ ኦኬ ህመሜን በላቤ ስረሳት አግዙኝ እናቴ ምርቃት ይሄ ዲፕ ነው ያው ግጥሙ ዲፕ ነው ገና እንደ ተረዳሁት ያው ብዙ ስትራግል አለ ላይፍ ላይ ብዙ ፈተና ይገጥመናል ግን ያው ማለፍ አለብን ህመሜን በላቤ አለፍኩት እና አግዞኝ እናቴ ምርቃት እዚህ ጋር ምርቃት ትልቅ እንደሆነ ነው እንግዲህ የነገረን ያለ የፈለገ ብንሰራ ምርቃት ከሌለበት ስራው ጥሩ አይሆንም yes እና የቤተሰብ ምርቃት አብሶ የእናት ምርቃት በጣም ወሳኝ ነገር እንደሆነ ነው እዚህ ጋር ያስረዳን ያለ ነው ሽቀጥል ፋት ዲዮቲን በቀላ ስመኛ ቢጠብቀኝ መና በብዛት አልቀርብም ለፍርዱ ለቅጣት ፈጣሪ መስገን ለንቃት ያሶቹ ፈትሼ የምከር እንደተሻለ ሰው ለመምከር ያቁታል እንደሆን ቋ መስጋኝ ተመልሻለሁ ብዬ ጠንከር በቺ ነገሩ የራሴ ምርጫ ነው ትላንቴ ክፋኝ ዛሬ በልጫለሁ ህመሜ ረስቼ ክፋት ትቻለ ዙፋኑ ድድር ራሴን አውጥቻለ ህመሜ ረስቼ ክፋት ትቻለ ዙፋኑ ድድር ራሴን አውጥቻለ አረ በስመ አብ አረ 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 በቃኒ ይሄ በቃ አንደኛ ምለው ከአልበሙ ይሄኛው ዘፈን ነው ለኔ ማለት ነው እስቲ እናንተ ኮሜንት ላይ አስቀምጡልኝ በቃ አላ በየሰዓቱ አሪፍነቱ ምን መሰላችሁ ፍሎ ይቀየራል ቢቱ ይቀየራል ግጥሙ አሪፍ ነው በቃ እንደዚህ ሁሉም ነገር ባንዴ አሪፍ ሲሆን ደግሞ በጣም ቤስት የሆነ ስራ ይሆናል እዚህ ጋር ይዩት
يا ودو بيتو تغير اكبر بملا فرجو لك تات فطاري مسكل لنكاس قاسو تشوفه شي مكر قاعده تشاله صوره ممكن يا بوتار اندهون قوم اسكان تملشالو بيي تنكر بشي لاغالو يا راسي مرجان تداني كفاني زاري بلجالو حمامي رسيتي كفات تشاله فانو جتر راسي نو تشال حمامي رسيتي كفات تشاله فانو جتر راسي نو تشال علين يمنت علين تنات عطاين ودكي علين برتات አለኝ እምነት አለኝ ጽናት አታቀኝ ወድቄ አለኝ ብርታት እና ከዙፋኑ ውድድር ራሴን አውጥቻለሁ ዋስ ውድድር ውስጥ ያለውበትም ነው በቃ ከዙፋኑ ውድድር ራሴን አውጥቻለሁ ለምን እንደነውጣው የሚለውን ነገር አስመሩልኝና ኮሜንት ላይ ጻፉልኝ ዲል ሮባውን እናንተ ከወጣችሁ ማን ነው ታዲያ ሊወዳደር የሚችለው የሚለውን ነገር አስቡበት እና አይ ዶንት ኖ ማለት የገለጸበት መንገድ ከዙፋኑ ድድር ራሴን አውጥቻል ያለበት መንገድ ሌላ ሊሆን ይችላል በሌላም በብዙ መንገድ ስለሚገለጽ ያው ሲዘፈር ግን ለምን እንደው ራስህን ከዙፋኑ ያወጣው why send god to stay but so make a fight alas kereñ mis perisa perats alleñ mes alleñ senas atain wediki alleñ bertat send god to stay but so make a fight alas kereñ mis perisa perats alas kereñ mis perisa perats kiruna tolo melitu ngarwa ani malleñ telefena fucking kenengis lamina kainjun gazu nengi kamina በስመ አብ ለሚነካ የጭንቀቱ ነኝ እቺ ደሞ በጣም ትልቂያለች እቺ ራሱ በጣም ፓውሊ ፓውሊ 808 አሪፍ ተሰራለች ፍሏ ምናምን ያበደ ነው እዚህ ጋር ስሟት አስቀርኝ የሚያለበ ይስፈራት ቢዱና ቶሎ መልቱ ንገራት እኔ ማደኝ ተለፈናል ፈሪንግ ነኝሳ ለሚና ካንጅን ጋዙ ነኝ ካሚዳ ፈንግሳት ለሚና ካንጅ ጃካኝ ነኝ ስላሊ ብታት ዘናትና ብላት ነኝ ማለኝ ላቲን ኦን ፒቺን ያረገ ብቻኝነቱንም ለምጄ ፈርጂ ማላቅም ገጄ ስንቱን ልታገስ ስንቱን ልማጸን ለሚመጣ ሁሉ እኔ ልናገር ቱልት ተማማጨቅበት ሲያገር የቱን ትቼ የቱን ልናገር አለኝ እምነት አለኝ ጽናት አታየኝ ወድቄ አለኝ ብርታት ለምዷል ውስጤ በሰው መገፋት አላስገረኝ እኔ ልቤ ሰብራት አለኝ እምነት አለኝ ጽናት አታየኝ ወድቄ አለኝ ብርታት ለምዷል ውስጤ በሰው መገፋት አላስገረኝ እኔ ልቤ ሰብራት በቃ ማለት በጣም በጣም የተመቸኝ ሙዚቃ እውነት ለመናገር ማለት ነውና በጣም ትሽላላችሁ ሶስታችሁም ሊሮባ ሮባ ኢራንድ ፓውሊ ኤት ወይት በጣም አሪፍ ስራን እየሰራችሁትና ወደ ሬቲንግ ስንሄድ በቃ ምንም ሊላልችልም ማለት no words ግጥሙ ተመችቶኛል በጣም አሪፍ ግጥም ነው ሶስቱም በጣም አሪፍ ስራን እየሰሩት ፍሏቸው አሪፍ ነው ቢቱ የሚቀየርበት መንገድ አለ ፍሎ የሚቀየርበት መንገድ ደስ ይላል በቃ በጣም ክሊፕ በጣም መስራት አለባችሁ ለዚህ በጣም አስቡበት እነስ በጣም አሪፍ እና እኔ በቃ ከ10 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ወደ ቀጣይ ደሞ እንሂድ ማንነት ሮባ ሮባ ኢራ ኤንድ ፓውሊ 808 አሁንም ሶስቱ ናቸው ይሰሩት አንድ ላይ እና ፓውሊ የታለቀኝ ፎቶን አላስቀመጥኩት ሙዚቃ ማንነት በኔ ውስጥ አለ እኔነት ለዩነት ያራራቃል ሰውን ማንነት አቤት ያሰው ለዩነት ማንነት አቤት ያሰው ለዩነት አይ ማንነት ተፋከነት ማንነት ዋው ዋው እቺ ፓውሊ ራሱ በጣም ተመችታኛለች እነት ድምጽሽ ምናም በጣም የሚገርም ድምጽ ነው ዋው የሚገባበት ፍሎ ምናም በጣም አሪፍ ነው በጋዛጄ አይ ማነነት ተፋከጄ አይ አይ ማነነት
I'm a man. أنا أنت سنتنا مسات تكومنت لي أسكام تقولين بقى تسكام عندك عندي درس يمشي أشوف.